እንዳልጮህ ምንም ብጮሄ ጎረቤት ያሌለበት ሰፈር ስለሆነ ምንም ብጮህ የማይሰማ አይሰማም። ስልኬን እንዳልደውል ተቀብሎኛል። ያለኝ አማራጭ እሺ ማለት ነው። ዋጥኩኝ። ከዛ አመመኝ ትንሽ። 2 ሰዓት 3 ሰዓት ጉንድተውን እንደቆየሁኝ ግማሾቹ በበሽታ ሞቱ፣ ግማሾቹ ደርቀው ያኔ ከስተው ዋጋቸው በአነስተኛ ዋጋ ተሸጠ። ከዛ ለሁለት ያንን ብር ከፍሎ መሬት ማሳረስ ጀመረ። በመኪና ነው የሚታረሰው እና እንደ አሳርሶ ዘርቶ የመንፊያ የምናምን ብያለ ብር ሲጠይቀኝ ሁሉ ልክለት ነበረ። ከዛ ያ መሬት ድካምን ቢኖረው ቤቴ ውስጥ ስለሆነ የቤትንም ስራ የእነሱ በጎችንም ስለማይ በቃ እኔ ጥሩ ተመችቶኛል ብዬ ተቀብዬ ነበረ። እና በቃ እንደዛው እሱ ግን ያው ከምንድን ምፈታሽ ሰው እየሄደ ነው አለ። ሄደሽ ሰርተሽ 1 ዓመት 2 ዓመት ሰርተሽ ተመጫለሽ ምናምን አለ። በቃ 2 ቀን 3 ቀን 4 ቀን እንደዛ ተጨቃጨቅን። እና ህይወት ታሪኬ እንዲህ ነው የሚጀምረው። ገጠር ውስጥ ከተምሬ የሚያደግኩትም እዛው ነው። ከዛ 8ኛ ክላስ አቋርጬ ነው ማትሪክ መቶልኝ። ወደ 9ኛ አልፌ ነበረ ግን አልተማርኩም፣ ወደ ሱዲ ሄድኩኝ። ከዛ ካሁን ከባሌ ጋር የተዋወቁትም ሱዲ ላይ ነው። እዛ ሱዲ ላይ እንትን እያለ የእሱ የአክስቱ ልጅ አስተዋወቀችኝ። ከዛ እንደዛው እያወራን እያለን አንድ ልጅም አለ ነበር፣ የሀገሬ ልጅ ነው። እዛ ጎረቤት ነን። እስተሱ ጋር የምናወራ ነበረ፣ ከዚህ ጋር የምናወራ ነበረ። የዚህ ሀገሬ ልጅ ደግሞ የአንድ ጎረቤቱን ቤተሰብም ያውቃል፣ ይሄኛውን ደግሞ አያውቁትም። ከዛ በቃ ምንም ወደድኩት፣ ይሄኛውን የሰጉሬው ልጅ፣ አሁን አብሬው ያለሁትን ሰው ልጅ ያኛውን ትቼ፣ አብሮ አደጌን ትቼ ይሄኛውን ወደድኩት። ቤተሰብ ደግሞ ለዚህኛው ነው ለመስጠት የሚፈልጉት አብሮ አደጌን። እኔ ደግሞ አብሮ አደግን አልፈለግኩትም። ከዚህኛው ጋር ተንትላልኩኝ። ከዛ ወደ ቤተሰብ ሲልክ እሱ ቤተሰብን ቢያለፍ አዘር ደግሞ አጋጣሚ ሆኖ ሱዲ ላይ ነበር ያለው እና ሱዲ ላይ ኒካ ታሰረ። ያው ቢያገራግርም ያኔ ቢብልም ፋዘር ያው አስሮልኛል። ኒካ ታሰረ። ህይወት ቀጠለ እና ህይወት እየቀጠለ በአመቴ እዛው ሱዲ ላይ በአመቴ ወለድኩኝ ሴት ልጅ አልሐምዱሊላህ። እና እንደዛው እየሰራን እዛው እሱም የቤተሰቦች የሸሪካ ነበረ እዛው ነው የሚሰራው አንድ ላይ። ከዛ የሆነ ውጡ የሚባል ነገር ሲመጣ ወጣሁ። እኔ የመጣሁ ልጅ ልጄ እሱ እዛ ቀረ። እሱም 1 ዓመት እንደሰራ ተያዘ ገባ። የሆነ ቤት ደግሞ እዛው እያለን እያሰራን ነበረ አላለቀም። እኔ ያንን ቤቱን አስተካክዬ ምናምን ብዬ ስል በቃ እሱ መጣ። ከዛ ምንም አልቆየን ቤተሰብ ጋር ትንሽ ተቀምጠን ወደ ቤታችን ወጣን። ወደ ቤታችን ወጥተን የሆነ መሬትም ነበረ። አሁን ብር የለውም። ብሩን ቤቱን ማስተካከል ጨርሰናል፣ የሱዲን ብር። መሬት ደግሞ ስንገዛ ትልቅ ወደ 6 ካሬ ስለሆነ 4ቱን ካሬ ትተን 2ቱን ካሬ ሸጥን። ከዛ 2ቱን ካሬ ሸጠን ስራ እንዲጀምር እንትን አልኩት፣ ከፋፋሁት ስራ ይሄ እንትን ማብራት ይሄ ምንድነው በግ ምናምን ገዝቶ በግ እየቀለበ እንትን ማለት መናገር ጀመረ። እንደዛው እየነገደ በቃ አለ አይደለ የእሱ ጓደኞች ጎረቤት ምናምን ወደ ውጭ ሚስቷቸው ወደ ውጭ እየላኩ ምናምን። እኔ ከውጭ ነው የመጣሁት ደግሞ አሁንም ደግሞ ለመላክ በቃ ቀንና ማታ ጭቅጭቅ ጀመር። እኔ አልሄድም ስል እሱ ትሄጃለሽ እያለ ሲጨቀጭቀኝ ተነስቼ የመጣሁ ዱባይ። ከዛ ዱባይ እንደመጣሁኝ እሱ እኔ ሳልመጣ በፊት የተገዛሁን በግ እየነገደ ምናምን እያደረገ በዛው ብር ነው የመጣሁት። ከዛ እንደመጣሁም ያን ብር በ2 ወሬ ከፈልኩለት፣ ያኔ መልሼ ሰጠሁት። ከዛ በቃ እንደዛ እያለም እየሰራሁ ነው፣ በቃ በጎችን እያሰራሁ ነው ምናምን ይለኛል። 25 የሚሆን በግ ገዛን። ያንን በጎቹን በቃ ቤት ውስጥ ግቢ፣ የራሳችን ግቢ ስለሆነ ሰርቪሶችም ሰራሉ። እዛው ሰርቪስ ውስጥ እየዘጋን በቃ ውሃ ነበር ያሌለን። ያው ውሃ ከውጭ ለምገዛው ምሽ ተሸክሜ ወይም ጋሪ ታገኘው በጋሪ ስጭናለ ታላገኘው ደግሞ ተሸክሜ ነበር ማገዘው እና ማጠጣቸው በጉሎ የሚሰራባቸው በውሃ ስለሆነ እና ያን ስራ በቃ በጥሩ እኔ ራሱ ተስማምቶኛው ድካምን ቢኖረው
ቤቴ ውስጥ ስለሆነ የቤቴንም ስራ ያንስ በጎቹንም ስለማይ በቃ እኔ ጥሩ ተመችቶኛል ብዬ ተቀብዬ ነበረ። እና በቃ እንደዛው እሱ ግን ያው ጫት ይቅማል። ጫት ከጓደኞቹ ጋር ተሱዲ እንደመጣ ጫት በቃ በፊትም ይቀማል ብለዋል ቤተሰቦች እንደሚያወሩ። አባትየውም ይጠጣል ጫት ቃሚም ስለሆነ እሱ አባት። እና በቃ እሱም ከልጅነቱ እንደዚህ አይነት ነገር አለው። እኔ አሁን ትተዋል ብዬ ነበረ። ላኪን ግን እሱ ጓደኞቹ የበፊቶቹ ጓደኞች ጋር ሲገናኝ አሁንም እንደው የበፊቱ ኑሮ መኖር ጀመረ። ሲፈልገው ያመሻል፣ ሲፈልገው ቤት ሲገባ፣ ሲፈልገው የሚያድርበትም ቀን አለ። እና ደግሞ ጎረቤት የለኝም ከከተማ ወጣ ይላል ቤቴ። እና በጣም ነበር የሚያስፈራው፣ ጅብ ይጮሃል በቃ ምን ልበላችሁ። እና እንደዛ ነበረ ህይወት፣ እንደዛ እያለ እየቀጠለ ከዛ ጓደኞቹ የእሱ ጓደኞች ሚስታቸው ወደ ውጭ መላክ ጀመሩ። ሲጀምሩ ከዛ አሁን እሱ እኔን ታደርሻለኝ ውጭ ማለት ነው። እኔ በፊት ከሱዲ ነው የገባሁት፣ እንዴት ብዬ ነው አሁን የሚሄደው? አሁን ይሄ ስራ እየሰራሁ ነው አይደል እንዴ? በቃ በዛ መጨቃጨቅ ጀመረ። እሱ ትሄጃለሽ ይላል፣ እኔ ደግሞ አልሄድም ነው የሚለው። ጭቅጭቅ የጀመረው በዚህ ነው። ከዛ እሱ እንደዚህ እያመሸም ሲገባ በቃ አሁን ሰበብ ያችን እንትን አርጉቶ አልሄድም ስላልኩት ሰበብ ያችን አርጉቶ ትንሽ በራ አንኳኩቶ ቶሎ ታልከፍኩኝ በቃ በዛ መጨቃጨቅ ጀመረ። እኔ ደግሞ በቃ ታውቃላችሁ ትንሽ ኃይለኛ ነበርኩ በፊት በልጅነት ኃይለኛ ስለሆን ብናገር ራሱ ማንም ሊሰማኝ አይችልም የሚል ነገር ስላለ ውስጤ በቃ ለሰውም አልናገር፣ ለቤተሰብ ለእሱም ቤተሰብ ለእኔም ቤተሰብ አልናገር፣ ለጓደኛ አልናገር፣ ጸጥ ነበር ምለው። እሱም ብታዩት ወላሂ ላዚም እናንተ ራሱ ብታዩት እሱም በእሱ ሳይሆን በእኔ ነው የምትፈርዱት። በጣም ጨዋ ነው የሚመስለው ስታዩት እና ቀና ብሎ ራሱ ሰውን አያይም። በጣም ለሰው ክብርም አለው። በቃ ግን ቤት ውስጥ ደግሞ የተለየ ሰው ነው። ያኔ የተለየ ስላችሁ በቃ ለእኔ መጥፎ ነው። እኔ እንደውም ንፍታኝ በቃ ታልተመቸው እንደዚህ ተምንጨቃጭቅ እኔም ውጭ ልጄን ትቼ አልሄድም ፍታኝ ብዬውም ጥያቄ ጠይቄው ነበረ። ለምንድን ነው የምፈታሽ? ሰው እየሄደ ነው አለ። ሄደሽ ሰርተሽ አንድ አመት ሁለት አመት ሰርተሽ ተመጫለሽ ምናምን አለ። በቃ ሁለት ቀን ሶስት ቀን አራት ቀን እንደዛ ተጨቃጨቅን። ወደዚህ ልንመጣ ስንል ተጨቃጨቅ ነው የምንጣለው። ያን ጊዜ እሱ ማታ ነው የሚገባው። ደግሞ በዛ ሰዓት አስበሽዋል የአራት ወር ነፍሰ ጡር ነበርኩ። ያ ቃል እያወቀ ነው ከዛ ወደ ውጭ ታሊፍ ያለኝ። ልጁን ማስወረድ አለብን እና መሄድ አለብሽ መስራት አለብሽ ነው ያለኝ። በፊትም የመሬቱም ሲሸጥ አንድ ሄዳ ሂጂ ታልከኝ መሬቱ አይሸጥም፣ አትሄጂም እዚሁ እንሰራለን መሬቱ ይሸጥ ታልከኝ መሬቱን ሸጠን እንሰራለን ብለን በዚህ ተስማምተን ነበር። ያ መሬት የተሸጠው አልሄድም ብዬ ማለት ነው። አትሄጂም በቃ መሬቱ ይሸጥ ሲለኝ ተስማማሁኝ እንጂ በፊት እምቢ ብዬ ነበረ። እና መሬቱ ተሸጠ። መሬቱ ተሸርጦ በአራት ሆኖ እንደዚህ ግን እኔ ግን እጠቀማለሁ። እኔ እንዴት ብቻ እንደሆነ አላውቅም። የሁለት ወር እርጉዝ ሆኜ ነው የራሴን ያወቅኩት የአፕሪል ሲሆን ከዛ እንደዛው እያልኩ አራት ወር ሆነ ልጁ። እና በቃ አስወርደች ታልቅሻል እንዴት አልኩት። በሳር መጨቃጨቅ መጣላት ጀመር ያለታን መታኝ። እና በቃ እኔም ወደ ቤተሰቦች የታልኩ ስል አሁንም ደግሞ መታኝ እና በር ዘግቶብኝ ጥሩን ሄደኝ። ከዛ ትንሽ ቆይቶ መጣ በር ከፈተልኝ። በቃ መሄድ አለብሽ አለ። ኪኒኒ ገዝቶ መጣ የሚያስወርዱ ኪኒኒ ማለት ነው። እኔ አወል መራ ያለ ታንሽ ላይ የሰማሁትም ያየሁትም እና በጣም ገርሞኛል። ኪኒኒ ሲሰጠኝ ታልዋጥሽ አለ። ከዛ ዋዝኩኝ። እኔ እንደውም ምን ነው ያለ ታበት ተገላገልኩ ነበር ያልኩት ከዚች አለም ማለት ነው። ምክንያቱም ወደ ቤተሰቦችም እንዳልሄድ በር ዘግቶብኛል። ቁርስ እሱ ጋር ነው ያለው
እንዴት ወደ መሄድበት አላቅም እንዳልጮህ ምንም ብጮህ ጎረቤት ያለበት ሰፈር ስለሆነ ምንም ብጮህ የማይሰማ አይሰማም። ስልኬን እንዳልደውል ተቀብሎኛ ያለኝ አማራጭ እሺ ማለት ነው። ዋጥኩኝ። ከዛ ማማኝ ትንሽ 2 ሰዓት 3 ሰዓት ቡንተቷን እንደቆየሁ መስለኛ 3 ሰዓት ልጅ ይመስለኛል ግን ያርግጠኛ አይደለም ሰዓቱ። እና እንደዛ ያለቀስኩ ነው የሚያጥኩት እንደዋጥኩኝ ቆይቼ ትንሽ ቆይቼ አመመኝ። ከዛ ሲያመኝ በቃ ደም ፈሰሰኝ ወደ ላይ ማለኝ። ከዛ እንደዛ ድክም ሲለኝ ጊዜ ሐኪም ቤት ይዞ ሄደ። በቃ ሐኪም ቤት ስደርስ እኔ ራሴን አላቅም። እዛው ሐኪም ቤት ነው ማታ ነው የነቀሁበትም ሰዓት አላቅም ግን ማታ ነቀሁኝ። እና ማታ ስነቃ ሆዴ ታጥቦ ነው የነቀሁት። እና እዛ ውልኮ ታስሮልኝ 2 ቀን እዛ ሐኪም ቤት ተኛሁኝ። ከዛ በቃ እንደዛ እያልኩ 15 ቀን ቤት ተኛሁኝ። ከ15 ቀን በኋላ አዲስ አበባ ሳልሄድና አለ በቃ ይችን 15 ቀን ታድያ ሰው ጋር ልገናኝም ከቤት አልወጣም። እና እሺ የተነስቼ ሄድኩ አዲስ አበባ። አዲስ አበባ ራሱ ያመልጥ ፈልጌ ሚግሬሽን ገብቼ አልወጣ ብዬ በዛ በስንት ጉድ ነው የወጣሁት። ሲመሽ ነው የወጣሁት። በቃ እንዴት አድርጌ ልውጣ? የሆነ መውጫ ቀዳዳ እየፈለኩ ነበረ። ከዛ ጠፍቼ ወደ ቤተሰቦቼ ለመሄድ እና እነዛውም ምንም ቻንስ ሳጣ ጊዜ በቃ አሁንም ተመልሼ ወደ እሱ ጋር ሄድኩ። ደግሞ አዲስ አበባ ላይ በጣም ከባድ ነው። እንኳን የገጠር ሰው እና ከተማውን በጣም ያወነባብዳል። ያኔ ሀገሩን ማላቀው ማቀው ሰው የለኝም። እሳ መጥፋት አልተመቸኝም። ተመልሼ መኪና ኮንትራት ይዘን ሄድነው። ኮንትራት ይዘን መጣን። ቤት የገባሁኝ ፓስፖርት በፊት ስላለኝ ደግሞ ማሳደስ ብቻ ነበረ። አሳድስም መጣን እልሻለሁ። ከዛ በቃ ያለ ማማጀር አማራጭ መሄድ ብቻ ነበረ። ቢጂን ስለያት በጣም የወይን ጃላ ምንም ልነግርሽ አልችልም። የተሰማኝ ስሜት በጣም በቃ እንጃ ደግሜ የምማት አልመሰለኝም። እሷም በጣም ነው የምታለቅሰው። እኔም እዛ እያለቀስኩኝ ነበር። የተለያየ ነው ይሄ ሁላ ጉድ። ማንም አያውቅም። ማንም አንድ በታጣው የምናገርበት ለቤተሰቦችም ይሄ ሁላ ሆነ ብዬ ሳይሆን ያን ጊዜውን ለመንገርና ለማምለጥ ሞክሬ አልተሳካልኝም። እና በቃ ያለፈ ነገር ነው። አሁን አልፏል። ታሁን በላይ ምን ያደርጉልኛል ብዬ አልተናገርኩም። እንደዛ ባንባ እየታጠብኩ ልጄን ትቻ ተወጣሁ። በጣም ነበር ከባድ ነበር ስሜቱ በጣም ነገርሽ። እኔ አሟላላ ሳልለው የሆነ ነገር ተጎደላት። ብርድ ሲመጣ የብርድ ልብስ ያኔ ልብስ የብርድ የሚሆን ልብስ ገዝቶ የሙቀት ሲሆን የሙቀት ልብስ ገዝቶ በጣም ነበር የሚንከባከባት። አንድ 5 ወር ድረስ ልነግርሽ አልችልም እንክብካቤው እና አሁን እንደውም ገንዘብ መጠየቅም ተስፋ ቆርጦ ነው መስለኛል። ዝም ብሎኛል። ግን ስልክ አናወራ 2 ወር ሆኖናል። ለልጁም እኔ አይደውልም። ስደውልና ስጠይቅ አይደውልም፣ አይመጣም ነው የሚሉኝ። እና አንቺ ጀምርሽ ልትጨቃጨቂ በቃ እንዲህ ነበር የሚለኝ። እንደዚህ ስለኝ ደግሞ